አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእመብርሃን ድንግል ማርያም ልጆች እንደምን ሰነበታችሁ? የነገውን መዝሙርና ምስማክ እንሆ። ሃሌሉያ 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 ዘንቱ ውእቱ መስቀል በአማን ጽበ ያቀልል በጽና ኃይል ወበሰናይ ምግባር በእፀ መስቀሉ ኃጢአተ ይሰሪ ዘንቱ ውህቱ መስቀል በአማን ጽበ ያቀልል ጸርሁ ጻድቃን እምደብረ ልዑል ወሃጣነ ምድር በማእከለ ደይን ዘንቱ ውህቱ መስቀል በአማን ጽበ ያቀልል ለእምነ ጽዮን ቆመ ማእበህል በእለተ ሰንበት ገሰጸ ለባሕር ዘንቱ ውህቱ መስቀል በአማን ጽበ ያቀልል በዕለተ ሰንበት ገሰጸ ለባሕር ደቂቀ እስራኤል ሃለፉ በእግር ዘንቱ ውህቱ መስቀል በአማን ጽበ ያቀልል ደቂቀ እስራኤል ሃለፉ በእግር ነህና ናምን ረድየተ ዋሕለ ዘንቱ ውህቱ መስቀል በአማን ጽበ ያቀልል ነህና ናምን ረድየተ ዋሕለ ጽንና ቤዛነ በማእከለ ጽር ዘንቱ ውህቱ መስቀል በአማን ጽበ ያቀልል ኃይልነ ወጽዮንነ ወሞገስነ ዘንቱ ውህቱ መስቀል። ምስማኩ ወሃብኮሙ ትምህርተ ለእለ ይፈርሁከ ከመ ያምስጡም ገጸ ቅስ ወይድሃኑ ፍቁራኒከ የሚል ይሆናል። ወወሃብኮ ሆሙ ትምህርተ ለእለ ይፈርሁከ ከመ ያምስጦ እምገጸ ቅስ ወይድሃኑ ሃሌሉያ ብሎ እንግዲህ ዲያቆን የጨረሰ ማለት ነው። ሃሌሉያ በመስቀሉ አርሃው ገነተ በመስቀሉ ገብረ መድኃኒተ ሰደደ አጋንንተ መስቀሉ ወሪዶ ቤዘወነ ወሰርሃ ሰንበተ ለዕረፍት። ይህኛው አራራት ይባላል። በመስቀሉ ገነትን ከፈተልን፣ በመስቀሉ አጋንንትን አባረረልን፣ ከመስቀሉ ወርዶ አዳነን፣ ሰንበትንም ሰራልን ማለት ነው። ትርጉሙ መልካም ለተሰመ